በ2009 ዓ.ም ተጀምሮ ግንባታው በሁለት ዓመታት ይጠናቀቃል የተባለው የኮተቤ ካራ የ2.8 ኪሎ ሜትር የመንገድ ግንባታ ፕሮጀክት በተለያዩ ምክንያቶች አሁንም ቀሪ ግንባታዎች ቀርተው ሳይጠናቀቅ ዘልቋል። ይኸው የመንገድ ፕሮጀክት አለመጠናቀቅ በአካባቢው ህብረተሰብ የዕለት ተዕለትና የንግድ እንቅስቃሴ ላይ ላለፉት 6 ዓመታት ጫናን ሲያሳድር ቆይቷል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም የዚሁን የመንገድ ግንባታ ፕሮጀክት ሂደቶችን እየተከታተለ መረጃዎችን ማድረሱንም ታወሳል። ተጀመረ ቆይቷል ني تقفافرو تقفافرو زمبل قومو على هون يلم يسراهم يلم سار بقلوب بتلام را يسرانا رلم عندنا ب سو قال تلالفه ما انه كاستمرم لي متا سلام مايشل ما سقايتون يالو كزمر غير مغنايت አልቻለም رايد انكم لمتقام سنفلك كوتابي انيدم نميبالو በአዲስ አበባ ከተማ በግንባታ ላይ ከሚገኙና ግንባታቸው ከተጓተተባቸው የመንገድ ግንባታ ፕሮጀክቶች መካከል ይህ የምንገኝበት ከኮተቤ ካራ የ2.8 ኪሎ ሜትር የመንገድ ግንባታ ፕሮጀክት ነው። ይህ ግንባታ እንግዲህ በአካባቢው ነዋሪዎች እንደዚሁም ደግሞ ባሽከርካሪዎች ላለፉት አመታት በግንባታው አለመጠናቀቁ በርካታ ቅሬታዎችን ያነሱ ነበር። አሁን እንግዲህ ይህ ግንባታ በምን ደረጃ ላይ ደርሷል ስንል እንጠይቃለን። የመንገድ ግንባታ ፕሮጀክት መጀመሪያ ሲጀመር በኮንትራክት ነበር ግንባታ ስራው ይከናወን የነበረው። ነገር ግን ኮንትራክተሩ በአፈጻጸም ክፍተቶች ምክንያት በሚፈልገው ፍጥነት መራመድ ባለመቻሉ ምክንያት ኮንትራክቱ እንዲሰረዝ ተደርጓል። ከዛ በኋላም ኮንትራክቱ ከተሰረዘ በኋላ በቀጥታ ወደ ግንባታ ለመግባት ከኮንትራክተሩ ጋር ያሉ ሁኔታዎች በተለይ ከኢንሹራንስ ጋር ያሉ ኢሹዎችም እንደዚህ መታየት የነበረባቸው ጉዳዮች ስለነበሩ እነዚህም በራሳቸው የወሰዱት ጊዜ አለ። ከ98 እና 99% በላይ ኦልሞስት ተጠናቋል በሚል ደረጃ ነው ያለው። እኛ ከገባን ገጥሞን የነበሩ ችግሮች ያው እዚህ ኮሌጁ የወሰን ችግር አለ። ማህበረሰቡ የተለዋጭ መንገድ ጥያቄም ነበረውና እሱ ከዲዛይን አንጻር መመለስ ስለነበረበት የተወሰኑ መዘግየቶች ቢገጥሙንም ከሆነ በተለይ በዚህ አመት ሙሉ ለሙሉ አጠናቀን መውጣት አለብን የሚል አቅጣጫ ተቀምጦ በዛ መሰረት እየሰራን ነው ያለነው። ከሰኔ 30 በፊት በአብዛኛው ይጠናቀቃል ሙሉ ለሙሉ መንገዱ ክፍት ይሆናል ብለን ተስፋ እናደርጋለን። የመንገዱ ግንባታ አሁንም አለመጠናቀቁ ያሽከርካሪዎችና ያካባቢው ነዋሪዎች የረጅም ጊዜ ጥያቄ በመሆኑ በለት ተለት እንቅስቃሴያችን ላይ ጫናን አሳድሯል ይላሉ። እንዳልኩሽ ይሄ መንገድ ረጅም ጊዜ ከመጓተቱ ከአገልግሎት መስጠት ከሚገባው ጊዜ ተጠናቋል ማለት አይቻልም። እዚህ አካባቢ ይጠናቀቅ ወደፊት ደግሞ አልተጠናቀቀ የእግረኛ መንገዶች አይደሉም። በዚህኛው በኩል ያሉት የሚሰሩ ህንጻዎች አሉ፣ ምንም ግን አገልግሎት መስጠት አይችሉም። ለብዙ ባንክ የነበረባቸው ነበሩ፣ የግል ሆቴሎች ነበሩ። እነዚህ መጠቀም ግን አልቻለም። አገረኛ መቼ ተሰርቷል? ገና ነው፣ ወዲያም አላለቀ 7 አመቱ። በጣም አስቸጋሪ ነው። በተለይ ማታና ጠዋት መሄድ ራሱ ይከብዳል። በጣም ነው የሚከብደው። ለስራም አይሆንም። አሁን ይሄ አልቆ ወደ ስራ ቢገባ እኛም አንቸገርም፣ እግረኛውም መንገድ ላይ ነው የሚሄደው። ለኛም ለመሄድ በጣም ያስቸግራል። መንገዱ በተጠናቀቀባቸውና ለትራፊክ ክፍት በሆነባቸው መስመሮችም ላይ የዲዛይን ችግር አለ የሚሉ ተሽከርካሪዎችና ነዋሪዎች መስመሮቹ አሁን ላይ ለትራፊክ አደጋ በማጋለጥ ስጋት ጭምር ሆነዋል ይላሉ። እንደገና ይሄን ወደ ላይ ሰቀሉ፣ ይሄን ዝቅ አረጉ። አሁን እየመጣ መኪና እየበረረ እዚህ ጋር ይሄው እየተላተመ፣ ስንት መኪና ነው የሚላተመው? ዞሮ ዞሮ የሀገር ንብረት ነው የሚጠፋው። ለመኪና አደጋ በጣም የተጋለጠ ነው ይሄ በመንገዱ አቀማመጥ። እዛኛው መሻገር ያለች እንደዚህ አይነት ቦታ ላይ 2-3 ሰው ሞቶባታል። ይሄ መኪናዎች እዚህ ጋር ይወጣሉ ብዙ ጊዜ። አሁን ሳይመረቅ እየፈራረሰ ነው። አሁን ወደፊት ብትሄጂ እዛ አቤም አካባቢ ራሱ መንገዱ ፈራርሷል። በአሁኑ ራሱ ገና ሳይመረቅ ማለት ነው። ካፍሎት ያላግባብ ወይ መንገድ አልሆነ ወይ ለእግረኛ አልሆነ ዝም ብሎ ክፍተት የተፈጠረበት እንትን አለ። እሱ አሁን ቢስተካከል ያስተካክሉ። ዲዛይንማ አልፎ አልፎ ብዙ ችግር አለ። መስመር መዞሪያ መዟዟሪያ ብዙ ችግሮች አሉ። እነሱ ቢስተካከሉ። በመንገዱ ግንባታ ላይ ህብረተሰቡ የሚያነሳው የዲዛይን ችግርና የአደጋ ስጋት ከምን የመነጨ ነው? መፍትሄውስ ምንድነው ስንል የአዲስ አበባ ከተማ መንገዶች ባለስልጣንን ጠይቀናል። አሁን የምንገኝበት የኮተቤ አካባቢ የመሬት አቀማመጡ በጣም ተዳፋትነት ያለው ቦታ ነው። ስለዚህ በሁለቱም አቅጣጫ ያሉ ነዋሪዎች የመንገድ አክሰስ ማግኘት አለባቸው። ከዛ በተጨማሪም ደግሞ ትራንስፖርቱን ለትራፊክ ሴፍ በሆነ ሁኔታ ዲዛይን አድርጎ መስራት ያስፈልጋል። ስለዚህ የመሃለኛው መስመር ግን ቀደም ሲል እንደገለጽኩት ለቢአርቲ ለፈጣን አውቶቡሶች መተላለፊያ መስመር ተብሎ የተሰራና መሃል አካባቢም ያሉት ደሴቶች ወደፊት ሙሉ በሙሉ
ግንባታ ስራቸው ሲጠናቀቅ የአውቶቡስ መሳፈሪያ ፌርማታዎቹን ጭምር አካተው ስለሆነ የሚከናወኑት ይሄን ከግምት ውስጥ በማስገባት ህብረተሰቡ ከትራፊክ አደጋ ራሱን እየጠበቀ በሚቀመጡ የትራፊክ ምልክቶች መሰረት የትራፊክ ደንብና ስርዓትን አክብሮ እግረኛውም አሽከርካሪውም እንዲንቀሳቀስ በዚህ አጋጣሚ መልእክታችንን እናስተላልፋለን። በኮተቤ ካራ የመንገድ ግንባታ ፕሮጀክት የመንገድ አካፋዮቹ የአዲስ አበባ መንገዶች ባለስልጣን ለፈጣን አውቶቡስ መጫኛ ይውላሉ ቢልም አዲስ ሚዲያ ኔትወርክ ባደረገው ቅኝት የመንገድ አካፋዮቹ ለተለያዩ የንግድ ግብይትና ላልተፈለጉ አገልግሎቶች ውለው ተመልክቷል።